የሕክምና ምርመራን ሳደርግ ዶክተሩ ይነገረኝ ልቤ አንድ ትልቅ ጭነት መኪናን ሞተር ተክቶ ማንቀሳቀስ እንደሚችል ነበር። ቀኑ የተለመደ ማክሰኞ ነበር፣ ሁሉም ሰው ስራውን እየሰራ ነበር። ነገር ግን መጻዳጃ ቤት ስለኔ ተጻፈውን ሳይ ብርቱ ልቤ ከዳኝ። 5 ሰዓት ገደማ ይመስለኛል ጮኸት ሰማን። ያን ጮኸት ስንሰማ ቀጥታ ሮጥ ብለን ሄድን። አሸናፊ መጀመሪያ ማን ይጻፈው ብሎ የጮህ መምጣት ጀመረ። ትንሽ ቆየና ልቡን ይዞ ወደቀ። እንግዲህ ከሰራተኞቹ አንዱ ሊያደርጉት እንደሚችሉ ነው ልገምት የሚችለው። ማንንም እንደዚህ ሊጽፍ የሚችል ሰው የለም። እንዴት ነው ስራ ፈቃድ ከለከለኝ ቢ እንደዚህ አይነት ነገር ልጽፍ የሚችለው? በፍጹም አላደርገውም። ኖ ምርጫችን የሆነ ሰው አይደለም። ግን ደግሞ ወድቆ ያየን ዝም አንልም። ሰው እኮ ነን። በፍጹም ያንን ችዬ ልጽፈው አልችልም። ደጋግሜ ነገርኩህ እኮ አይደለም እንዴ? ባለሙያዎች እንደመሆናችሁ ጉዳዩን እናንተ ትፈቱታላችሁ ብለን ነው ወደዚህ ዘነው የመጣነው። ባሳለፍነው ማክሰኞ በአንድ የህትመትና የማስታወቂያ ስራ ድርጅት ውስጥ የተከሰተው ነገር ለየት ያለና ሚስጥራዊ ይዘት ያለው ቀልብ የሚገዛ ታሪክ ነው። በመስሪያ ቤታቸው ውስጥ የተከሰተውን ክስተት እንዲያጫውቱን እንግዶች ጋብዘናል። በመጀመሪያ አቶ አሸናፊ። አቶ አሸናፊ እንኳን በሰላም መጣህ። እንዴት ነው አሁን የጤና ሁኔታ? አሁን ላይ ሙሉ ለሙሉ ሊባል በሚችል ሁኔታ ወደ ቀድሞ ጤናዬ ተመልሻለሁ። አቶ አሸናፊ ኃይለኛ ሰው ነው፣ ግን ክፉ ሰው አይደለም። ውስብስብ ሰው ነው። አንድ ጊዜ ትዝ ይለኛል ምን አደረገ፣ ከመስሪያ ቤታችን በሩ ላይ ውሻ ተገጨች። እቺ ውሻ እየተሰቃየች ነበር። አቶ አሸናፊ ውሻዋ ከምትሰቃይ ብሎ ገደላት። ሲገላት አላየሁም፣ ድምፅ ብቻ ነው የሰማሁት እሚል ድምጽ። ገሏት እንደ አገዳደሉንም አላቅም፣ ማየትም አልፈልግም። የቀድሞ ቢሮአችንን የቀየርነው ህንጻው ላይ እሳት ከተነሳ በኋላ ነበር። እና በወቅቱ ሁሉም ወንዶች እንደ ሴት ነበር ሲያደርጋቸው የነበረው። እሱ ነበር ቆፍጠን ብሎ ቀድሞ ሴቶችና ህጻናት ቀድሞ እንዲወጡ ያደረገው። እናም ግን ሁሌም እንደዚህ አይነት ጥሩ ሰው ነው ማለት አይደለም። መንገድ ላይ ሲራመድ ባለቤቱ ከጎኑ እንድትራመድ አያደርግም፣ ከኋላ እንድትከተለው ነበር የሚያደርገው። የኛን ጀነሬሽን ክፉኛ ነው የሚጠላው። እዛ ቦታ የምንሰራው ደግሞ አብዛኞቻችን ወጣቶች ነን። በጨራሽ ነው ስራ አካባቢው ለመስራት የሚከብደው። ለትንሽ ደቂቃ እንኳን ማርፈድ አይቻልም፣ ምንም አይነት ምክንያት አይቀበልም። ቢሮ ውስጥ በአጠቃላይ ፈገግ ማለት እንኳን አይፈቅድልን። አንድ ጊዜ ደግሞ ምን አደረገ፣ ማታ ሲወጣ ከስራ እቺን ሱፍ አድርጋት ለአንተ ትሆናለች ብሎ ሰጠ። ተቀጣሪ ነኝ እሺ ብዬ ተቀበልኩ። በቀጣዩ ቀን ሱፌን አድርጌ ዘንጬ መጣሁ። ከዚያን አውልቅ ሱፉን አውልቅ። ለምን? እኔ አይደለሁ እንዴ ሰጠው? ቢሆንስ ምን ለብሼ ልውል? አምጣ ሰጠው። ያን ቀን የዋልኩት በብጣሽ ሸሚዝ እና በቁምጣ። ከዚያን ምንድን ነው ይሄ ነገር ምንድን ነው ብዬ ጠየቅኩት። ምን ልታደርግ ፈልገህ ነው ታዋርደኛለህ እንዴ ብዬ ጠየቅኩት። እሱ ምን አለ፣ ለማበረታታት ነው ስራ እንድትወድ ነው። በስቃይ ውስጥ ሆነ ስራ ከለመድክ በምቾት ደግሞ በደንብ ትሰራለህ አለኝ። አቶ አሸናፊ በጣም ውስብስብ ሰው ነው። ስራችንን ብቻ አይደለም ህይወታችንን ጭምር ነው እንድንጠላው የሚያደርገን። የትም ቦታ ሆኜ ቆንጆ ጊዜን አሪፍ ጊዜን እያሳለፍኩ ቢሆንም ወደ ስራ መመለስ እንዳለብኝ ትዝ ሲለኝ በቃ ከዛ በኋላ መደሰት እንኳን አልችልም። አብሮ ለመስራት የሚሆን አይነት ሰው አይደለም። በእርግጥ ሁሉም ያውቃል ይህን የማይካድ ነገር ነው። ግን የተጻፈው ነገር ይገባዋል ብዬ አላምንም። እዛ ጋር የተጻፈው ነገር አይገባውም። በእውነት ህይወታችንን የሚያከብደው ሰው እንደሆነ ሁላችንም በአንድነት የምንስማማበት ነገር ነው። ግን የተጻፈበት ነገር ግን በፍጹም ይገባዋል ብዬ አላስብም። የህክምና ምርመራን ሳደርግ ዶክተሩ የነገረኝ ልቤ አንድ የትልቅ ጭነት መኪናን ሞተር ተክቶ ማንቀሳቀስ እንደሚችል ነበር። ነገር ግን መጻዳጃ ቤት ስለኔ ተጻፈውን ሳይ ብርቱ
በእውነቱ ልቤ ከዳኝ። እንግዲህ ቀኑ የተለመደ ማክሰኞ ነበር። ሁሉም ሰው ስራውን እየሰራ ነበር። 5 ሰዓት ገደማ ይመስለኛል አሸናፊ መጀመሪያ ማን ይጻፈው ብሎ የጮህ መምጣት ጀመረ። ትንሽ ቆየና ልቡን ይዞ ወደቀ። በጣም ደንግጠን ነበር። ቃላ ምንድን ማለት ሚያደርገው ጠፍቶት ሰርች ማድረግ ጀመረ። ህይወትም የተሯሯጠች ነበር። እኔ ደግሞ ውሃ ለማምጣት ሄድኩኝ። ያን ጩኸት ስንሰማ ቀጥታ ሮጥ ብለን ሄድን እነሱ ወደሚሰሩበት ወለል። ስንደርስ ግን በጣም የሚያስደነግጥ ነገር ነው የተበቀ። አቶ አሸናፊ መሬት ላይ ወድቋል። የሱ ሰራተኞች ከቦ ያዩታል። ከዚያ በላይ የሚያስደነግጠው ነገር ደግሞ ሰራተኞቹ አቶ አሸናፊ እስኪሞት እየተበቁ ነው የሚመስለው። ቦታው ላይ ሰዎች ሲመጡ የተመለከቱት ያው በድንጋጤ ቆመን ቀርተን ነው። ግራ ተጋብተን ማለት ሌላ ምክንያት የለም። ለዛ ነው ለናድኑ እንዳልሞከረን ተደርጎ እየተወራብን ያለው። እኔም በበኩሌ በግሌ ስልክ ለመደወል ሞክሬ ነበር፣ ግን በአጋጣሚ ስልኬ ሳንቲም አልነበረው። በስራችን መሃል አለመግባባቶች ሲፈጠሩ እሱና ሂትለርን አንድ ክላስ ባገኛቸውና ሁለት ጥይቶች ያለው ሽጉጥ ቢሰጠኝ ሁለቱንም ጥይት እሱ ላይ እንደምተኩስ ነበር ምዝተው። ቢሆንም ግን ያው ምንም ያክል ቢያናደደኝ የሞተ ያዩት ዘመምል አይነት ሰው አይደለም። አንተ በሰዓቱ ምን ለማድረግ እየሞከርክ ነበር? በሰዓቱ ያው ከኢንተርኔት ላይ ለብድካም ሲያጋጥም ምን ማድረግ እንዳለበት የሚያሳዩ ቪዲዮዎች ሰርች እያረኩ ነበር። እስቲ በጊዜ ተጠቀምከው ሰርች ስትሪም ማየት ይችላል? አንዴ ላጥፋ የሆነ ነገር። ኦኬ ታንክ ዩ። What is the first aid for heart attack? Okay. How to last 1 minute? No. እሱ ይድሮ ነው ምን ይሰራል? Okay. ስለዚህ ለታደነው የምትችለውን ሁሉ ያረክ ነበር ማለት ነው። በሚገባ ታለ። ለምንድን ነው ከኢንተርኔት ላይ ባየው መሰረት ልትረዳው ያልቻልከው? ቃላ መመሪያ የሚሰጥ ቪዲዮ ከዩቲዩብ ላይ ያያየ አቶ አሸናፊ ለመርዳት እየጣረ ነበር። አንቺ በዛን ወቅት ምን ያረክሽ ነበር? ቃላ በሰዓቱ የህንድኛ ቪዲዮ ነበር ያየ ነበረው እና ምን ገብቶት ያየው እንደነበር ስላልገባኝ ትራንስሌት ለማድረግ ዌብሳይት ላይ እየፈለኩኝ ነበር። ሌላ አማራጭ አልታየሽም ነበር? አሁን ላይ ሌላ አማራጭ ሊኖር ይችላል ብዬ አስባለሁ። በሰዓቱ ግን ምንም አይነት አማራጭ አልታየኝም ነበር። ስሜቱ ግን እንደዛ አይደለም። ኢቭን ልትረዱት እንኳን ሙከራ አላደረጋችሁ? ኖ፣ ምርጫችን የሆነ ሰው አይደለም። ግን ደግሞ ወድቆ ያየን ዝም አንልም። ሰው ኮነን። ኦኬ። ስለ ሁኔታችሁ ይሄንን ለተመልካች ፍርዱን እንዲሰጥ እናረጋለን እንጂ ድርጊታችሁ ልክ አይደለም። ከያንዳንዱ አስደናቂ የፈርኒቸር ስራው ጀርባ ውበትንና አስደማሚ ምቾትን በተላበሱ የቤት እቃዎች መደብር ውስጥ በጥንቃቄና በፍቅር ከተሰሩ ቤቶች ጀርባ አንድ ምስጢራዊ ጥበብ አለ። ለምሰራቸው ፈርኒቸሮች ከነጥራቱ ዘላቂ ድምን ሰጥቶልኛል። ባንድ ይታ ብቻ የደንበኞቼ ልብ ትርትር የሚያደርጉ ምርቶች እንዲሸጥ ረድቶኛል። ለደንበኞች ቀንጡና ለኑሮ ተስማሚ የሆነ ስፍራ እንደፈጠረ ረድቶኛል። የፎም ምርቶቻችንን ቢፈልጉ ለመኝታው፣ ለቢሮ ኦሆኔ፣ ለስቱዲዮ በፈለጉት መጠን ባዘዙን ጊዜ በራሳችን ትራንስፖርት ያሉበት ቦታ ከች እናረግልዎታል። ሹፌር እንጎ። ቀስተ ዳመና
ትዝ ይለኛል ወደ ቢሮአቸው ተራውርጠን እንደሄድን መሬት ላይ አቶ አሸናፊ እንደፋደፋል ይስራ ባልደረቦቹ ደግሞ ሁለቱ ስልካቸውን ይነካካሉ አንዷ ደግሞ ውሃ ትላለች ልክ ለማዳን የምትሞክር አይነት ነው የምታስመስለው ውሃ ውሃ ትላለች አንደኛው ደግሞ ስልክ ያወራ ይመስላል ከዛን ይነካል እንደዚህ ይላል ድምጹም አይሰማም ምን ያወራ እንደሆነ መላው ሰውነቴን እንዴት ነበር የተቆጣጠረኝ እየጮኩኝ ወደ ቢሮ ነበር ይገ ነገር ግን ልቤ ላይ የተሰማኝ ስሜት ራሴን መቆጣጠር ከምችለው በላይ ስለሆነ አዝሮኝ ወደ መሬት ልወድቅ ችያለሁ በዛ ቅጽበት ግን ሁሉም ቆሞ ሲያስተውሉኝ በደንብ አስተውሳለሁ ሊረዱ ፍቃደኛ አልነበሩ በፍጹም አቶ አሸናፊ ከመውደቁ በፊት የነበረውን የናንተን ሁኔታ ንገሪ በሰዓቱ እንደተለመደው ያሪድ ፍቃድ ጠይቆ ነበር እና አሸናፊም ደግሞ እንደተለመደው ፍቃዱን ካልክሎት ነበር እና ለረጅም ሰዓት ቢሮአቸው ውስጥ ሲጫቃጫቁ ነበር በጣም ጭቅጭቁ ኃይለኛ ነበር አው የተለመደ ነው ሁሌም ነው የሚሚለው ብዙ በጎን እንሰራቸው ስራዎች አሉ በዚህ ኑሮ ሁኔታ አንድ ስራ ብቻ እየሰሩ ሰርቫይቭ ማድረግ በጣም የማይታሰብ ሁኔታ ነው እና ሌላ ስራ ሲኖርም እናም ነገር ሄጄ ለማስፈቀድ ሞክራለሁ ኦልሞስት ሁሌ ማለት ይቻላል መልሶ አይቻለም ይሄኛው የሥራ አድል ግን ዳጎስ ያለ ገንዘብ የሚያስገኝልህ ሥራ ነበር እውነት ነው ፍቃድ ስላልሰጠህ ይሄንን ገንዘብ ደግሞ እሱ አሳጥቷል ልክ ነኝ እውነት ነው ግን ማለት የተጻፈው ነገር አንብበዋል አይደለ እንዴት ነው ሥራ ፍቃድ ከለከለኝ ቢ እንደዚህ አይነት ነገር ልጽፍ የምችለው በፍጹም አላደርገውም አቶ አሸናፊ ከያሬድ ጋር ብቻ አልነበረም የሚጨቃጨቀው ካንተ ጋርም በጣም ኃይለኛ ጭቅጭቅ ውስጥ ነበራችሁ ምክንያቱም ምን ነበር ያው ብዙ ጊዜ የምንጣለው ፐርፌክሽኒስት በመሆኑ ነው እኔ ደግሞ መሳሳትን ስለምፈራ ነው መሰለኝ ብዙ ጊዜ መሳሳት ያጋጥመኛል እሳሳታለሁ በዛም ደግሞ ምህረት ያደርግልኝ እንዳጣራ ነው ከሆነ በመካከላችሁ ችግር ሲፈጠር በጣም ኃይለኛ ንግግር ይናገራል በዛ ደግሞ አንተ ስሜታዊ ትሆናለህ ይዛን ቀን ግን የተለየ ነበር ምንድነው ምክንያቱ ዲፕሊ የሚያቆስሉ ንግግሮች ነው የሚናገረኝ ማለት በስራ ብቻ ሳይሆን በህይወቴም ተስፋ እንድቆርጥ የሚያደርገኝ አይነት ስራ ሆኖበት ነው እንጂ 30ውንም ቀር እረፍት ቢሰጠኝ ደስ ይለዋል ባይኝ እና ደግሞ ሁሉንም አክብሮ በስማቸው ሲጠራቸው ለኔ ግን ቅጽል ስም አውጥቶልኛል ቢቸግር ነው የሚለኝ ቢቸግር አንድ ጊዜ እንደውም ትዝ ይለኛል ቫይረስ አስቸግሮት ኮምፒውተሩ ላይ አንተ ነህ እኮ እያለኝ ነበር አንተ ነህ ቫይረሱ አንተ ነህ እና በዓላት ሲደርሱ ደግሞ ለሁሉም ስጦታ መስጠት የተለመደ ነው እዛና ሁሉም የየራሳቸውን ስጦታ ሲያገኙ እኔ ከደሞዜ ነው የሚቆረጠው ሰማይ ይታረስ እንግዲህ እና አንተም ስትወለድ እልል ነው የተባለው ወይንስ እናቶች ደረታቸውን እየደቁ ሙሾ ነው የወረዱት እንደዚህ ነን የቱን አውርቼ የቱን እንደምተው አላቅም ብቻ አምሮብኝ ከተገኘውማ አናቱ ይጨሳል በወጥ እጁ ምናምን ነው ደገፍ የሚለኝ ለመጀመሪያና ለመጨረሻ ጊዜ ፈጠንከው ዘር ሳልክ እሱንም እንቁላሉ ለመስበር ነው ይለኛል ያን ቀን ትንሽ ነየት የሚያደርገው ልደቴ ነበርና ሁሉም ሰው ልደቴን ረስቶት ነበር በዛም የተነሳ ያው ትንሽ ተናድጄ ነበር ወደ ቢሮ ተመለስኩት ያ ምክንያት ሆኖኝ በቃ ብዙ ስራዎች እያበላሸው ነበር እሱም በመወቁ ምንም ሳይናራልኝ እንደተለመደው ሲወርድብኝ ነበር አጥንት የሚሰብሩ ንግግሮች ነበር የሚናገረኝ ጣም ስሜታዊ የሆነ ቀን ነበር በጽፈውም እያሳለፍክ ከነበረው ቀን አንጻር ሲታይ ለመረዳት አይከብድም እውነት ነው ነገር ግን እንደዚህ ያለውን ነገር በፍጹም ችዬ ልጽፈው አልችልም
ቢሮአችሁ ህንጻ ላይ በተገጠመው የደህንነት ካሜራ እኮ ንዴትን በደንብ ለማየት ይችላል ነበር። እነሱ ወለል ላይ በገጠመው ካሜራ አንድ ቃልአብ የሚባለው ልጅ ሁሌ ይገባል ይወጣል። በንዴት ነው ሁሉ ጊዜ የማየው። ልክ የሆነ በራሱ እንደተናደደ እንዳዘነ አይነት ነገር ነው ሁሌ የማየው። የሆነ ሰዓት ላይ ምላጭ ነገር ይዞ እጁን ሊቆርጥ ይሆን የሆነ የታሰረ ነገር ሊፈታ ይሆን እጁ ላይ እንደዚህ ይላል። አንድ ጊዜ ደግሞ የሽንት ቤቱን ማጽጃ ለመጠጣት ነገር ይላል። ሁሉ ጊዜ እንደዛ ነው የሚለው። አንተ በረኪና ሊጠጣ ሲል ለማዳን ሙከራ አላረከ? አይጠጣ ሁሌ አውቋል አይጠጣ። እንዲህ ነው የሚለው እንዲህ ይላል። ከዛን ተንደርድሮ ደግሞ ግድግዳው በሚናገረኝ ነገር ተበሳጭቼ ልጮህ ወይ ግድግዳ ለደበደብ መንገድ ስሻገርም ግራቀኝ ላለ ይችላል። ነገር ግን በፍጹም ያንን ችዬ አልጽፈውም። እኔ ቤተሰብ ቆንጥጦ ያሳደገ ልጅ እኮ ነኝ። ይገባኛል። ከሚናገር ነገር አንጻር አንተ ተስፋ እያስቆረጠህ ነው። ሊያናድድ ይችላል። ብዙ ነገሮችን ተናግሯል። አትጽፍም የሚል እምነት የለኝም። ንገረኝ ችግር። በፍጹም ያንን ችዬ ልጽፈው አልችልም። ደጋግሜ ነገርኩህ እኮ አይደለም እንዴ? መንገድ ስትሻገር ግራ ቀኝ አታይ? ኖ ጀስት ኤክስፕሬሽን ነው ያልኩት። ግን እኮ በተሰቀለው የደህንነት ካሜራ በጣም አደገኛ ንዴት ውስጥ እንደነበር ካይተናል። ይሄ ደግሞ አሳሳቢ ነው። ይገባኛል። ግን እመነኝ ማለት ጥያቄ ግን ደስተኛ ነው ወይ? ከሆነ መብራት ስሰራ ቆጣሪ መጥፋቱን ቼክ ማድረገው አንዴ ብቻ ነው። ስቲል ግን እንደዛ ያለውን ነገሮች እያልጽፈው ነው። ከፍቅረኛው ጋር ተለያይቷል። ከተለያዩ 2 ወር ከ15 ቀን ወይም ከ16 ቀን ይሆናቸዋል። እና የተለያዩበት ምክንያት እሱ ካልጋ ላይ ብዙም አይቆይም፣ ቶሎ ነው የሚወርደው። ከዛም በኋላ ኢንስታግራም ከፍቼ ባየሁት ነገር ራሴን መቆጣጠር አቅቶኝ ነበር። የቀድሞ ፍቅረኛ አብሮ ማያቸው ሳይንስ ይባስ ብላ ፖስት አረገች። ምን አይነት ፎቶ ነበር? ከፍቅረኛው ጋር የተነሳችው ፎቶ ነበር። ከነሱ ወለል ላይ በገጠመው ካሜራ አንድ ይስሐቅ የሚባል ልጅ አለ። የመስሪያ ቤቱ ተቀጣሪ ነው፣ ግን አብዛኛውን ጊዜ የሚሰራው ውጭ ላይ ነው። እና እሱ ልጅ የወንዶች ሽንት ቤት ውስጥ ቃል ኪዳን ጋር ብዙ ጊዜ ይገባሉ። እና በጣም ብዙ ሰዓት ነው እዚያ የሚቆዩት። ቃል ኪዳን ማለት የቃልአብ የድሮ ፍቅረኛ ማለት ነው። ያ ብቻ አይደለም፣ ህይወት የምትባል ልጅ ጋር ይስሐቅ የወንዶች መጸዳጃ ቤት ገብተው በጣም ብዙ ሰዓት ይቆያሉ። ሁለቱ በእርግጥ ፍቅረኛ ናቸው። ምን ያህል ጊዜ ሆናችሁ ከይስሐቅ ጋር? ከይስሐቅ ጋር በሚመጣው ወር ሁለተኛ ዓመታችን እንይዛለን። እንዴት ነው ታዲያ ከእሱ ጋር ህይወት? በጣም ደስ ይላል። ከጎን ሲሆን ህይወትን የሚያቀል አይነት ሰው ነው። እውነቱን ለመናገር በጣም እድለኛ ነኝ። የስራ ባልደረቦች ግንኙነታችሁን ያውቃሉ? በሚገባ ግን ደግሞ አሸናፊ እንደዚህ አይነት ነገር ስለማይፈቅድ አንዳንድ ነገሮችን ከቨር እንደራረጋለን። ጨዋ ስነ ስርዓት ያላት ሴት ነው የምፈልገው። በቃ እሱን እስከማየው ጓጉቻለሁ። የኔም ባል ለመሳያ ብዬ የምችለውን ሁሉ አሳየዋለሁ። አትሊስት ምን ያህል ኢፈርት እንደምሰጠው አሳየዋለሁ። None of these girls I was expecting to be LeBron James. ለደስታችን ለጤናችን ለጸጉርና ለቆዳችን may it never get old. ቢን ቲቪ በሚያዘጋጀው የላጤው ፕሮግራም የመጨረሻ ሰዓት ላይ ደርሰናል። በዚህ ሰዓት በጣም ፍቅር ያዘኝ ስለሆነ ላንቺ ስማይልሽ እንዴት ደስ እንደሚለኝ I'm sorry. እውነተኛ ሰው እንደሆንሽ በጣም ደስ አለኝ። And luckily he was like, I've seen the worst and I'm here so that means something, right? And dann ik baba arga ulakku ke baka yasfararashu
ኃይለኛ ነሽ አስወይ ኃይለኛ ነው አምጪ ቢሮ ማለቀ ወጣ ስራው ላይስ ማን ቀረ የውለ መብራትኛ መስራ ቤት ከጠፋ ሊቆይ ስለሚችል እኔ ደግሞ መብራት ከሌለ ስራዬን መስራት ስለማልችል በድጋሚ መጀመሪያ ፈቃድ የጠየቁት እንድጋሚ ላስፈቅደው ይሄ እሱ ጋር ነው የነበርኩት እና ማን ከቢሮ ወጣ ማን ይቆይ እውነቴ ነው እኔ ምንም ያየሁት ነገር የለም በድጋሚ ፈቃድ ስጠይቀው ምንድን ነበር ምላሹ ቢሮ ውስጥ ምንም ባልሰራ እንኳን እንዳልወጣ ነበር የከለከለኝ ያን ጊዜ ንዴትን መቆጣጠር እንደማይችል ግልጽ ነው ጓደኞችን አብሮ አደጎችን እያየን ነበር ካንተ በተሻለ የኑሮ ደረጃ ላይ ይገኛሉ እውነት ነው ይህንን ስራ መተው እንደማይችል ግልጽ ነው በጎን የምትሰራቸው ስራዎች ደግሞ ወጥ አይደሉ በኑሮ ደረጃም የሚያራምዱ አይደሉ አንድ ቀን የሙሉ ጊዜ ስራ አርገ እስክትሰራቸው ድረስ ተሯሯጣለ እነሱ ነገር ግን ተሯሩጣ እንዳትሰራ ማነቆ ይሆነብህ ነው አዎ በጎን የተለያዩ ስራዎች እንዳልሰራ ወደኋላ ያስቀረኛል ያሬድ ካሸናፊ ጋር መጨቃጨቅ ጀመረ ከዚያም ያግሮመረመ ቢሮ ለቀውጣ ወዴት ሊሄድ እንደሚችል መገመት ይችላልሽ በጣም ተናዶ ነበር ያው ለመረጋጋት አየር ለመቀበል ነው ይወጣ ለመረጋጋት ወይም ደግሞ ለመታጠብ ወደ መጸዳጃ ቤት ሊሄድ ይችላል ግን ደግሞ በትክክል ማስተዋሰው አሸናፊን በሚያወራው ሰዓት ቀይ ማርከር እጁ ላይ ይዞ ነበር ጽፎታል ይያልኩኝ አይደለም ነገር ግን ለመጨረሻ ጊዜ በንዴት እየተወራጨ ከቢሮ ቀይ ማርከር ይዞ ይወጣው እሱ ነበር ያሬድ በንዴት ቢሮ ለቆ ሲወጣ በእጁ ቀይ ማርከር ይዞ እንደነበረ ነው ይደረስንበት ልክ ነኝ? አዎ ማርከር ግን ሁሉ ጊዜ የሚይዘው ነገር ነው ሽታውን ስለሚወደው እና ስለሚያረጋጋው ነው በፍቅር ምን ያህል ጊዜ አብራችሁ ቆያችሁ? ለረጅም ጊዜ ጓደኛሞች ነበር በፍቅር ግን አንድ ሶስት ወር ሆኗል ከቃላብ ጋር እንደተለያያችሁ ወዲያው ከሱ ጋር ፍቅር መጀመርሽ ትንሽ አልከበደሽም? እኔ ችግሩ አልታየኝም ምክንያቱም ለረጅም ጊዜ አብሮኝ ነበር እንደ ጻፈው ብታውቂ ያላችሁ ግንኙነት ቢቋረጥ እንኳን እውነቱን ተናገሪ ነበር በህይወቴ የምጠላው ነገር ቢኖር ውሸት ነው በፍጹም ልዋሻችሁ አልችልም ያሬድ ያንን ነገር እንደ ጻፈው ባቅ ለደቂቃ እንኳን ከሱ ጋር አብሮ ያለው ወዲያው ነበር መልየ ነገሮች ሁሉም ያመዝኑት ግን ወደሱ ነው አልዋሽም በጊዜ የነበርኩበት የነደይት ሁኔታ ያንን ነገር ሊያጽፈኝ የሚችል ነው ግን ሐሳቡ አልመጣልኝም ነበር እንደምንም ራሴን አረጋግቼ በቃ ወደ ስራ መመለስበት ሁኔታ ነበር ስፈጠረ የነበረው ያሬድ ከቃል ኪዳን ጋር ወደ ስራ ሲመለስ ወዲያው ይወጣው አንተ ነበርክ ስታያቸው ንዴትን መቆጣጠር አልቻልክም በንዴት አካባቢው ለቀ ወጣ በዛ ሁኔታ ግን መቀጠል አልቻልክም አንዳቸው መለየት ነበረባቸው ያን ጊዜ ግን ያሬድን ከስራ ማስባረር በጣም ፈልክ ያሬድ የሚታወቅባትን ያቺን ማርከር ቆሻሻ መጣያ ውስጥ አያት መብራት ጠፍቶ ስለነበር ሲሲቲቪ ካሜራ የለም የማይገኝ ትኩስ አጋጣሚ አገኘ ያቺን አጋጣሚ ልትጠቀምበት ወሰንክ ራስን እንደ እድለኛ ቆጠርክ እንዳልከው ነው በንዴት ቢሮ ለቀቅ ይወጣው ቢሆንም ግን እንደዛ አይነቱ ሐሳብ አልመጣልኝ በድጋሚ ንዴትን እየተወጣ ነበር ያ ከሰራተኞቻቸው ውጪ በእንጻው ከሚሰሩ ሰራተኞች ጋር ያላቸው ግንኙነት እንዴት ነው ያው እንግዲህ እንደነገርኩ ነው አቶ አሸናፊ ያለ ምክንያት ፈገግ የሚልልህ አይነት ሰው አይደለም ግን እንደዛ እንዲጻፍበት የሚያበቃ ግንኙነት ከማንም ጋር የለውም እንግዲህ ከሰራተኞቹ አንዱ ሊያደርጉት እንደሚችሉ ነው ልገምት የምችለው
እኛም ብንሆን እስካሁን ባደረግነው ማጣሪያ መሰረት ሰራተኞቹ የሚታመኑ አይነት ሰራተኞች አይደሉ። ከተፈጠረው ነገር ጋር የሚገናኝ አይነት ባህሪ አይተባቸው ታቃለ። ሁሉ ጊዜ ሲተማሙ ነው የሚሰማቸው። ሲተማሙ? አዎ ይተማማሉ። በጥሩ አይንም አይታዩ። እንደዚህ አይነት ሰራተኞች ናቸውና እንደነገርኩህ የድሮ መስሪያ ቤታቸው እንደዚህ ልደት ያከበሩ እየጨፈሩ እየጠጡ ከጨረሱ በኋላ ነው እሳት አደጋው የተፈጠረው። እና ይሄም የሆነ ነገር እንዳለ ይጠቁማል። አንተ የድሮ መስሪያ ቤታቸው ውስጥ በጥበቃ ካልሰራ እንዴት ልታውቅ ቻልክ? አጣርችን ይሄን የህንፃውን ሰራተኞች በሙሉ መርምረናል። አንተንም በድብቅ መርምረናል። ሁለት ቀን በድብቅ መርማሪዎችን አሰማርተን መርምረናል። ከዚህ ሁሉ ምርመራ ለየት የሚለው ያንተ ነው። የትኛውም ሰራተኛ በጥርጣሬ ውስጥ አይገባም። ያንተ ግን በጉልህ ይገባል። ጽሑፍ ከጽሑፉ ጋር ይመሳሰላል። ማርከሩ ላይ ያለው አሻራ ያንተ ነው። ድርጊቱን የፈጸምከው አንተ እንደሆንክ ጥያቄ የለውም። የትም አታመልጥ። ማንም ምንም ቢያደርግ አያመልጥ። ምን ያክል ክፉ ብትሆን ነው ሰው እስኪጥል ድረስ እንደዛ አይነት ጽሑፍ ምጽፈው? አቶ አሸናፊ ታሞ እስኪውድቅ ድረስ አንተ እንደዛ አይነት ጽሑፍ መጻፍ አንተ ህሊና የለ አታስብም? ምን ምዝናናበት ነገር የለም። በምን ዝናናለሁ ታዲያ እንዴ? ቢሮ እዛ ተቀምጬ የምውለው ምን ላድርግ ታዲያ እንዴ? እባካችሁ ይቅር በሉኝ፣ እባካችሁ ይቅር በሉኝ። ምንም ይቅር የምትባለው ነገር የለም። ምንም ይቅር ታዲያ እኔ በምን ልዝናና? ሰዎቹ ጸጥ አሉ። ምንም ነገር እያደረጉ አይደለም። ስለዚህ ሴራ ጠነሰስኩኝ። ይህንን ሴራ አደረጉልኝ። በምን ልዝናና ታዲያ? እንደ እባክህ ይቅር በለኝ። መጀመሪያ አታስብም ነበር? ተነስ ከመጽሐፍ በፊት ይህንን ማሰብ ነበረብህ። ፖሊስ ያስፈልጋል። የህንፃው ጥበቃ የነበረው በላይነ ላይ የራሴን የግሌን ምርመራ እያካሄድኩበት ነበረ። ማስረጃ ባይኖረኝም በተጠቀምኩበት መንገድ ሊያምን ችሏል። እዚህ ጋር እንዴት እየተንፈራፈረ እንደነበረ የስቱዲዮ አባሎቻችን ሁሉ አይተውታል። አምኗል። እርግጠኛ ነህ እሱ ስለመሆኑ? 100%። አመሰግናለሁ። ከዚህ በኋላ ያለውን እኔ ጨርሰዋለሁ።